ለምሽቱን በተዋቀረው ኮሚቴ ከፖሊስ ጋር በመሆን ቪላ አልፋ ስቱዲዮና መኖሪያቸው ለቅርስ ጥበቃና ደህንነት ሲባል ታሽጓል። አድናቂዎቻቸውና ወዳጅ ዘመዶቻቸው ሀዘናቸውን የት መግለጽ እንደሚችሉ ከኮሚቴ የምናገኘውን መረጃ የምንገልጽ ሲሆን የቀብር ስነ ስርዓታቸው የሚከናወነው ቅዳሜ ሚያዝያ 6 ከቀኑ በ9 ሰዓት መሆኑ ታውቋል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በህይወት ዘመናቸው ስራዎቻቸውን ለኢትዮጵያ ሕዝብ በቅርስነት እንደሚያወርሱ ቃል መግባታቸው የሚታወስ ነው። በስዕል ስራዎቻቸው ታላላቅ ሽልማቶችን ተጎናጽፈዋል። በማይነጥፉ ቀለሞቻቸው የሀገራቸውን ስምና ታሪክ አትመዋል። ለረጅም ዓመታት ከቶም ባረገበ የፈጠራ ክህሎታቸው መላውን ዓለም ያስደመመው የስዕል ስራቸውን እረፍት በማያውቁ ጣቶቻቸው ቀልመው አቅርበዋል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በኢትዮጵያ ስነ ስዕል ታሪክ ጊዜ የማይሽራቸው ታላቅ ሰዓሊ ሆነዋል። ዘመናትን ተሻግረው ለሌሎች ትውልዶች አርአያ መሆን ችለዋል። እንደ አውሮፓውያን አቆጣጠር በ1932 ዓ.ም ጥቅምት 22 ቀን አንኮበር ከተማ ተወልደው አዲስ አበባ የመጀመሪያ ደረጃ ትምህርታቸውን ተከታትለው ከፍተኛ ትምህርታቸውን በእንግሊዝ ሀገር እስሌድ የስነ ጥበብ አካዳሚ በስነ ስዕል፣ ስነ ቅርጻ ቅርጽ፣ ስነ ህንጻና የመስታወት ስዕል አሰራርን የቀሰሙት አርቲስቱ 200 ታላላቅ የሀገር መሪዎች፣ የታሪክ ተመራማሪዎች፣ ሳይንቲስቶች፣ ደራሲያንና ሰዓሊያን ተመርጠው የሀገራቸው ባንዲራና የህይወት ታሪካቸው ተጽፎ ወደ ጨረቃ ሲላክ የአርቲስቱ የህይወት ታሪክ ተጽፎ ከኢትዮጵያ ባንዲራ ጋር ጨረቃ ላይ ተቀብሯል። የአራት አካዳሚዎች አባል ስለነበሩ ስራዎቻቸው ከታላላቅ ሙዚየሞች ውስጥ በመቀመጣቸውና በቋሚነት ለህዝብ ስለሚታዩ በየደረጃው ሜትር አርቲስት ወይም የስነ ጥበብ ሊቅ፣ የዓለም ሎሬት፣ እጅግ የተከበሩ የሚባሉ ማዕረጎችን አግኝተዋል። በተለያዩ ቋንቋዎችም መጽሐፍ ተጽፎላቸዋል። ከ97 በላይ ሽልማቶችንም አግኝተዋል። በዚህም የአፍሪካ ኩራት ነበሩ። በተለያዩ ሀገራዊ ጉዳዮችም በኮሚቴነት አገልግለዋል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በጨጓራ አልሰር ህመም ምክንያት አዲስ አበባ በሚገኘው ካዲስኮ ጠቅላላ ሆስፒታል በሕክምና ሲረዱ ቆይተው ትናንት ምሽት 2 ሰዓት ከ45 ደቂቃ ላይ ከዚህ ዓለም በሞት ተለይተዋል።